Aşk kendi seçer, sen bilemezsin. Yapar tahtını, bahtını yenemezsin. Su akar yolunda, önüne geçemezsin. Uzundur aşka çıkan yollar. እስካሁን የት ነበርሽ? ይቅርታ ግን ምን አስጨነቀ? ለምንድን ነው እየጠየከኝ ያለው? ጥያቄ መልሽልኝ አዳ። የት ነበርሽ? ከየት ነው እየመጣሽ ያለሽው? መጀመሪያ እኔን ጥያቄ መልስልኝ። ለምንድን ነው ይሄን ጥያቄ የምትጠይቀኝ? አቶ ቦራ አንተ በኔ እየቀናህብኝ ነው እንዴ? ቆይ አዎ በጣም እቀናለሁ። ለምንድን ነው እየቀናህብኝ ያለኸው? ምንም ማለት ነው? ምንም ማለውቅ። እንደምታውቀው ገምታለሁ። ግን ሁኔታውን ለማመን ፈርተህ ነው። በእኔ ለምንድን ነው የምትቀናብኝ አቶ ቦራ? እሺ እሺ ከሰማሁ ነው። የማውቀው ነገር የሆነ አካሌ ባንቺ እንደቀነ ብቻ ነው። ብቻሽን ስትራመጂ እንኳን ባጠገብሽ በሚያልፍ ሰዎች ቀናለሁ አዳ። የማውቀው ይሄን ብቻ ነው። አሁን የሆነ እንግዳ የሆነ ነገር እያወራህ ነው። በተለይ በፍቅር ከማያምን ሰው የሚጠበቅ አይደለም። ቆይ መቅናት የፍቅር ምልክት ነው እንዴ? አዎ አንዳንድ ነገሩ ነው። አዎ አንዱ ምክንያት ነው። ግን ነገሩን ማካበድ አያስፈልግም። ቆይ ቆይ አንተ ከኔ ፍቅር ይዞሃል እንዴ? ቆይ እና ታዲያ ቢዘኝስ? ምን ነው አቶ ቦራ? አዳ ምን ያደረክ ነው? በፈጣሪ ምንድን ነው? ምን እየተፈጠረ ነው? ወደ ራስ ተመለስ። Thank you.
ጫጫነኝ። እንደዛ ነው? እሺ እንግዳው ዛሬ ማታ እናሳና ያው ጣዋት ላይ ደርሳለሁ። አይ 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 ምንም የሚያስጨንቅ ነገር የለም። እደርሳለሁ ይቻላል። እሺ እሺ እንደርስ እንገናኛለን። በቃ ስልኩን ዝጋው። ነግቢ እኔ ልጅ። ደህና አደርክ አጎቴ ዛፈር? እንዴት ነሽ እኔ ልጅ? ሰላም ነሽ? ደህና ነኝ አንተ እንዴት ነህ? ደህና ነኝ አመሰግናለሁ። አጎቴ ዛፈር ከቻልክ አንድ ነገር ብትረዳኝ ደስ ይለኛል አጎቴ። ይቻላል እኔ ልጅ ይቻላል። ነይ ቁጭ በይ። እሺ እቀመጣለሁ። ማንም እያዳመጠን አይደለም አይደል? አታስቢ እኔ ካልፈቀድኩላቸው ማንም ሰው ሊሰማን አይችልም። እሺ አጎቴ ዛፈር ይኸውልህ። ይኸውልሽ አዳ መልካም ቀን። ለአንተም። አዳ ተረጋጊ፣ አንድ ነገር ልነግርሽ እፈልጋለሁ። ምን? ከሆስፒታል ደውለውልኝ ነበር። ስለምንድን ነው የምታወራው? ማን ምን ሆነ? መጥፎ ነገር ተፈጠረ? አይ ምንም ነገር አልተፈጠረም። ጉኔሽ ወይዘሪት ጉኔሽ ቀዶ ሕክምና አድርጋ ነበር፣ አሁን ተስተካክላለች። ምናልባት ሄደሽ ማየት ከፈለግሽ ብዬ ነው፣ ለዛ ብዬ ነው። ቀልድ እንዴት ያስቃል! እባክህ በሳቅ ገደልከኝ እኮ። አቶ ቦራ በቀጥታ መናገር አቅቶ ነው? አይ አልችልም። በይ እንሂድ። ነይ፣ በጣም ናፍቃሽ ነው የሚሆነው። ጉኔሽ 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 ስምምነታችን ከምን ደረሰ? እየሞከርኩ ነው። ትግስት ይኖርህ። እንደማያው ግን ያስተካከልሽው አይመስለኝም። ቱክቼ እንደዚህ አቅመ ቢስ ነሽ ብዬ አስቤ አላውቅም ነበር። ምክንያቱም አንተ እየረበሽከኝ ስለሆነ ነው። ቦራ እስኪመጣ ጊዜ አለሽ። ቦራ እስኪመጣ ድረስ ይህንን ችግር ካልፈታሹ ሁሉም ይህንን ነገር ያውቃሉ። ስማ ሰዓታት ተቆጥሯል እኮ እስካሁን አላደረግከውም። ስማ ኢሜሉን ላልፍላክለት እንጂ። አይ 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 እኔ ብዙ ጊዜ የለኝም። ማን ታድርገው? እንዴት አደርክ ወንድሜ? ኤርካን መልካም ስራ። እንኳን ደህና መጣ ቦራ። እንዴት ነው ወንድሜ? ደህና ነህ? ደህና ነኝ ቦራ። አንተ እንዴት ነህ? ሰላም አዳ። ይኸውልሽ ወንድሜ ኤርካን ነው የቤተሰባችን ወዳጅ። እኔም በጣም የሚሰራልን እሱ ነው። ወንድሜ ኤርካን ጉንሽ የታለች? የዛችን የቢጫ መኪና ጉዳይ ጨረስክ እንዴ? ሰራሃት? እንዴት ብዬ እንደምነግርህ አላውቅም። ግን ምንድን ነው? ምን ነው? ምንድን ነው? ምን ተፈጠረ? ጉኔሽ የት ናት? ጉኔሽ አዳ፣ ቆይ አንዴ ንገረኝ፣ ምን ተፈጠረ? እንደዚህ አይነት ነገር ሳይ ለመጀመሪያ ጊዜ። ንገረኝ ወንድሜ፣ ምንድን ነው የተፈጠረ? ያው መኪናውን እዚህ አመጣ ነው። ከዚህ ያለውን ነገር አየ ነው። ትንሽ ነበር የሚጠገነው። እና ታዲያ እንጠግነው ተባባል፣ ግን መኪናው ቁልፍ ላይ። እሺ ወንድሜ፣ ከዛ ምን ተፈጠረ? ንገረን። መኪናውን የሆነ ሰው ሰራ። ምን ምን እያልክ ነው ወንድሜ? ቆይ እንዴት በጠራራ ፀሐይ መኪናን ያክል ነገር ይሰረቃል? እዚህ አካባቢ ካሜራ የለም እንዴ? አይ ምንም ነገር የለም ወንድሜ። እንዴት ነው ካሜራ የማይኖራችሁ? ቆይ እዚህ አብሮ የሚሰራ ያየ ሰው የለም? ስማኝ፣ አንተ አላየህም እንዴ ወንድሜ? የቀለድክብኝ መሆን አለበት። አዳ አዳ፣ ቆይ ተረጋጊ አንዴ። አዳ አንዴ ልትረጋጊ ትችያለሽ? አዳ እያናገርኩሽ እኮ ነው። አንዴ ልትረጋጊ ትችያለሽ? አዳ እስኪ ተወኝ፣ መረጋጋት አልችልም። አቶ ቦራ እንዴት ብለህ ልታገኛት ነው? ጉንሽ በቃ ሄዳለች። አዳ እሺ፣ ወዴትም አልሄደችም። እሺ ፖሊሶች ያገኘዋታል። የሆነ ነገር እናደርጋለን። የሆነ መላ እናጣም። እሺ ወሰዷት፣ በቃ ሙሉ አካሏን ግንጥልጥል አድርጎ ይሸጧታል። እነዚህ ደላላዎች ናቸው። ተመልከት፣ አካሌ ጉንሽ ሊሆን ይችላል። ጉንሽ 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 አዳ በቃሽ፣ አዳ በቃ ስሚኝ፣ እናገኛታለን። ከምድረ ገጽ አይደለም እኮ የጠፋችው። የሆነ መንገድ አናጣም። ግፋ ቢል አዲስ መኪና እገዛልሻለሁ። አልችልም፣ አልፈልግም። አዲስ መኪና አልፈልግም። እኔ የምፈልገው ጉኔሽን ነው። እሷ እኮ መኪና ብቻ አልነበረችም፣ ጓደኛዬም ናት፣ ባልደረባዬ፣ ሚስጥረኛዬ፣ ሁሉ ነገሬ ናት። ለእኔ መኪና ልትገዛልኝ ትችላለህ፣ ግን ጓደኛ ልትገዛልኝ አትችልም። አቶ ቦራ በቃ የኔ ወድ ጉኔሽ ሄደች፣ ጉኔሽ ሄደች። ወንድሜ ኤርካን እውነትህን ነው? እዚህ ምንም ካሜራ የለም ያልከው ነገር እውነትህን ነው እንዴ? እንግዲህ ልጄ ምን ላድርግ? ሰረቁት፣ ምን ማድረግ ይችላል? ልቤ ልቤ በጣም እያመመኝ ነው። ልቤ ልቤ ልቤ። አዳ በቃሽ፣ አዳ አንዴ ልትረጋጊ ትችያለሽ? እባክሽ እንዴት ያናድዳል። አባዬ የት ነው ያለኸው?
ታውቃለህ አሁን ያለነው የወንድሜ ኤርካን ጋራጅ ነው እና ያዳን መኪና እዚህ አምጥተን ነው ነበር የሆነ ሰው በጥራራ ጻይ ሰርቀው እንዴት እዚህ ካሜራ አይኖርም ቆይ እሱንማ ጠይቄዋለሁ እሱንም ሰርቀውታል ማንንም አላየም አለኝ እንዴት ነው ማንንም ላይ አይም ይችላል አባዬ ቆይ አንዴ ቆይ አዳ ተይ ቆይ ምንድነው አባዬ ስማኝ አባዬ አዳ ምን እያደረክሽ ነው አጎት ዛፈር ይቅርታ አድርግለት ልጅ ስለሆነ ነው የምን ልጅ ነው ምን እያደረክሽ ነው አጎቴ ዛፈር ለምንድን ነው የምትስቀው ወንድሜ ወንድሜ ኤርካን እኔ ላይ የቀለድክብኝ ነው እስቲ እኝ ኤርካን አመሰግናለሁ ጉኔሽ የትም አልሄደችም ወንድሜ ኤርካን ቆይ አሳያለሁ እውነቴን ነው ታያለህ አለቀም እሺ አሳያለሁ ሁላችንም አስጠይቃችኋለሁ ፈራሁ አዳ ፈራሁ አቶ ቦራ ፈራ እንዴ አትፍራ በጣም ፈራሁሽ አዳ ፈራሁ ፈስ ያየ ነው የምትመስለው ዛሬ በእውነት አዳ አዎ ፈርቻለሁ ደንግጫለሁ የምር ፈርቻለሁ ለአንቺ ውለታ ለመዋል ስሞክር እንዳልጎዳሽ እፈራለሁ ማለቴ መልሼ ላስተካክለው በማልችለው ሁኔታ መጎዳት አልፈልግም ለማንኛውም ብራቮ ብራቮ እኔም ደንግጬ ነበር አቶ ቦራ በመልተም ጉዳይ ትጎዳሃለች ብዬ ፈርቼ ነበር አንተን ይቅርታ መጠየቄ አልበቃም ብለው ነበር ለማንኛውም የሆነን ሰው ወይ ወደ ህይወት ታስገባለህ ወይ ደግሞ አምነት እቀመጣለሁ ግን አንተ እኔን ለማስተማር መበቀልን መረጥክ ገደቤን አልፌያለሁ አዎ እንደዚህ አይነት ነገር ማድረግ አልነበረብኝም ነገር ግን አድርጌዋለሁ ይሄ ሁሉ ባንቺ ነው ይቅርታ አድርጌ እኔ ላይ ተንኮል ሰራህብኝ እኔ መልሼ ሰራሁ አስፈናጊ አልነበረም ይቅርታ መጠየቄ ብቻ እኮ በቂ ነበር እሺ አዳ አሁን ነገሩን አንደጋግመው በግልጽ ገብቶኛል ይሄንን ርዕስ እንትን አንድ እኩል ሆነናል አዎ እኩል ሆነናል እሺ አንደጋግመው በቃ አንተ መኪናሽን መልሰሽ አግኝተሽ በይ በቃ አሁን ከዚህ እንሂድ ስልኬን መልሽልኝ ስለዚህ በቃ ሻይ እንድጋብዝ ፍቀድልኝ ሻይ ልትጋብዥኝ ነው እንዴ የት ባህር ዳርቻው ጋር እንሂድ ባህር ዳርቻው ጋር አዎ ባህር ዳርቻው ጋር ቆንጆ ቦታ አለ እሺ በይ ስልኬን መልሽልኝ እሺ ይኸው ስልኬ በይኒድ እሺ ስለዚህ እዛ ጋር እንገናኝ ባህር ዳርቻው ጋር ጠብቃለሁ እንገናኝ እሺ አይወሌ ካንተ ጋር እንላቀቅም ወንድሜ ኤርካን ታያለህ አሳያለሁ ሁላችንም አሳያችኋለሁ ጥሩ ተጫውተሃል ታያላችሁ ሁላችንም ነው ማሳያችሁ እኔ አላምንም ተቀበሉኝ ደስ ሲል ተቀበሉኝ ካናዳ መጣውልሽ በስተመጨረሻ ልገላገልህ ነው ሩስ ጋር የምር ምን ያህል ደንግጠ ነበር በጣም ፈርቼ ነበር አዳ ቆይ ግን እንዴት ላልደነግጥ ይችላል ቅድም እንዳልሽው ነው አዲስ መኪና ገዝቼ ብሰጥሽ እንኳን እንደዚህሽ መኪና ያንልሽ እርግጠኛ ነኝ ጉኔሽን ያገኘኋት መንገድ ዳር ቆማ ነው እባክሽ ሰጅኝ የምትለኝ ነበር የመሰለኝ አስተያየቷ ከዚህ እንሄድ የሚል ነበር በነገራችን ላይ ጥሩ ነኝ እዚህ ብቻዬን ትተሽኝ እንዳትሄጂ ትለኝ ነበር ተጥላ ነበር መስታወቷ በሙሉ ተሰባብሮ ነበር በጣም ቁሽሽ ብላ ነበር ግን መሀል መንገድ ላይ እንደ ፀሐይ ታበራ ነበር ከዛ ባለቤቱን ደውዬ አናገርኩት የሚፈልገው ገንዘብ በጣም ብዙ ነበር እኔ ስለፈለግኳት አቶ ቦራ ለእሷ ስል ብዙ ሰርቻለሁ ትምህርት ማቆም እንደነበረብኝ ታውቃለህ እና ሰርቼ ከፈልኩት ለእኔ አስፈላጊው ነገር መማር ሳይሆን ችግሬን መወጣት ነበር ያላደረግኩት ነገር አልነበረም ሁሉንም ቦታ ረግጫለሁ ያልገባሁበት ያልተባረርኩበት የለም በሕይወት ነው የተማርኩት እያልሽ ነው ምን እንደሆነ ታውቃለህ አቶ ቦራ መንገድ ስሻገር በጣም ተሳቅቄ ነበር ጉንሽ ብትሸጥስ ባላገኛትስ እያልኩ ፈራ ነበር ግን ገዛኋት አፈር በልቼ ገዛኋት አቶ ቦራ ለእኔ ጉንሽ ማለት ለአንተ ልክ እንደ ድርጅቱ ማለት ነው ምክንያቱ ይሄ ነው አዳ ምክንያቱ ይሄ ነው የምን ምክንያት በትክክል ጻፊ መሆን ያለብሽ ለዚህ ነው የህይወትን ፈተና በሙሉ ትጋፈጫለሽ መጻፍ አለብሽ አቤት ታይፉን ተው ባክ ሄሎ አ
እሺ ያው እንደምታውቂው መኪናዬ ተበላሽቶ ላሰራ ሄጄ ነው። በቃ አሁን መንገር ላይ ነኝ መጣሁ። እሺ ታይፉን በቃ በኋላ እናወራለን። እሺ እንገናኛለን። ቻው ደህና ነው። እንሂድ። እሺ እሺ እንሂድ። ሂሳቡን እኔ ከፍላለሁ። እንዴት ነህ ኢብራን? አለሁ ደህና ነኝ። እስቲ እኔን ኮከብ አንብብልኝ በእናትህ። ዛሬ ቀኑ እንዴት እንደሚሄድልኝ ለማየት በጣም ጓጉቻለሁ። እይልኝ። ስማ ሩዝጋር፣ እኔ እንደዚህ ባለ ሁኔታ ላይ ኮከብ ማንበብ አልችልም። በጣም ብዙ ጊዜ ያስፈልገኛል። ሰማኸኝ አይደል? እሺ በቃ ምንም ነገር አላልኩም። ለምንድን ነው የተናደርከው? እሺ በቃ ሄድልሃለሁ። አዎ ሂድ፣ በቃ ሂድ። ማን ነው? ኤፍራን። አቤት ኤፍራን። ያስሚን ማውራት አለብን። አንችልም። አማች አሁን ችግር ሆኖብኛል። የሆነ ነገር ከጠረጠረ ይገለኛል። አሁን ማውራት አልችልም። ያስሚን እባክሽን አሁን ወደዚህ ነይ፣ ወደዚህ ነይ። ያለበለዚያ ነው ይመጣል። ሰማሽኝ አይደል? ኤፍራን አብዳሃል እንዴ? አማች ይገለናል እያልኩ እኮ ነው። ምነው አይገባህም እንዴ? አዎ አይገባኝም። ስምኝ እየጠበቅኩሽ ነው። ሰውየው ወዲያው ወደ ሰይጣንነት ተቀየረ። ኤፍራን ምን ይሻላል? ኤፍራን ግባ። ሩዝ ጋር ግባ። አለቃ ጠርታይን ነበረ? አዎ እስቲ ተቀመጥ። እሺ ሩዝ ጋር ቀጥታ ወደ ርዕሳችን ነው የሚገባው። በጣም ችሎታ ያለ ሰው ነው። አመሰግናለሁ አለቃ። ስለዚህ የግራፊክስ ክፍል ዋና ኃላፊ አድርጌ እድገት ልሰጥ አስቤያለሁ። ምን ትላለህ? እኔ በጣም ደስ ይለኛል። በጣም ደስ ይለኛል። ደስ ይላል። ይገርማል ሩዝ ጋር። አልገረመም? ይሄ እንደሚፈጠር ጠብቀ ነበር እንዴ? አረ በፍጹም አልጠበኩም ነበረ። ተገርሜያለሁ። ገባኝ። ግን ደግሞ ቱክቼና ታንተን እንድናደርግ ይጠይቀችኝ። ግን ያኔ አልፕ ስራው ላይ ነበር። አልፕ ስራውን ሲልቅ ቦታው ነፃ ሆነ። ለዛ ነው አንተን ያስቀመጥኩት። ሩዝ ጋር ቱክቼ ከልቧ የምታፈቅር ይመስለኛል። አለቃ ይኸውልህ፣ ይህንን ሥራ መሥራት የማልችል ከመሰለህ ማለቴ ቱክቼ እንድታደርገው ስለጠየቀችህ ብቻ እንዳታደርገው። አይ በፍጹም አይደለም። ያ ሊፈጠር አይችልም። የማላምንበትን ነገር ማንም ምንም ቢል አላደርገውም። ማንም የፈለገውን ቢል አላደርገውም። አታስብ ሩዝ ጋር። ይህንን ሥራ የሰጠው መሥራት ትችላለህ ብዬ ስለማስብ ብቻ ነው። እሺ አላሳፍርህም፣ ቃል እገባልሃለሁ። አልጠራጠርም። ስለዚህ ወደ ሥራ ሂድ። እንኳን ደስ አለህ የሚል የመጀመሪያው ሰው ነው። መልካም እድል ሩዝ ጋር። በጣም ነው የማመሰግነው ቦራ፣ ስላመንክብኝ አመሰግናለሁ። እሺ አሁን ወደ ስራ ሂድ። እንግዲህ ቱክቼ ውዴ፣ እኔን ዝቅ አድርገሽ ስታይ የሚፈጠረውን ተመልከቺ። ያለኝ ኃይል ከፍተኛ ስለሆነ ትውስቴን በሙሉ ያጠፋችኋል ማለት ነው። ገባሽ አይደል ቱክቼ? እስቲ እንተያያለን። ወይኔ ጉዴ! ከኔ ፍቅር ይዞሃል እንዴ? ቢዘኝስ ምን ችግር አለው? ምን እያደረክ ነው አቶ ቦራ? ያክስቴ ልጅ፣ ያክስቴ ልጅ። ሩዝ ጋር አሁን የግራፊክስ ክፍሉ ኃላፊ ሆኗል። አሁኗል አልብ ከስራው ስለለቀቀ ቦታ ይገባዋል። መልካም እድል መኝ እንድልሃለሁ። ይህኔ ቱክቼ ደስ ብሏታል። በጣም ደስ ብሏት መሆን አለበት።
የአክስቴ ልጅ ምን ነው እንደኔ ደብሯል እንዴ? ለምን? አንተ ደብሯል አይደል? ሰኒ ስልኳን ያንሳች አይደለ? ገብቶኛል። ገባኝ። የአክስቴ ልጅ ምንድን ነው? ስማኝ፣ በህልም ታምናለህ አይደል? ለምን ጠየቅን? ዝም ብዬ ነው፣ ለማወቅ ብዬ። ከሶስት ዓመት ጀምሮ እኮ ነው የምንተዋወቀው። ልትዋሸኝም አትችልም ወንድሜ። በቃ ትላንት የሆነ ህልም አየሁ። ምን አይነት? ንገረኝ እስኪ። አይ አይደለም፣ በሕይወቴ እንደዚህ ግራ የተጋባ ህልም አይቼ አላውቅም። ምንም የሚነገር ነገር የለው። ማንን አይተህ ነው? ቆይ አዳን፣ አዳን እና አዳን በህልም መሄድ ጀመርክ ማለት ነው እንዴ ወንድሜ? ንገረኝ እስኪ። እስቲ ዝም በላሊ፣ የማይረባ ነገር አታውቅ። የአክስቴ ልጅ ቆይ፣ በህልማችሁ ተሳስማችኋል እንዴ? ንገረኝ እስኪ። ለአንተ መናገሬ እንዲቆጭኝ አታድርጋሊ። እሺ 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 እሺ። ግን አንድ ነገር ልንገርህ የአክስቴ ልጅ፣ ህልም ማለት ቀን የምናስበውን ነገር መልሰን የምናይበት መንገድ ነው። ማለትም እኛ ህይወታችን ውስጥ ችላ ብለን ለማለፍ የምንሞክራቸውን ነገሮች በሙሉ በህልማችን እየመጡ ይታዩናል ማለት ነው። አሁን የምልህ ገብቶሃል የአክስቴ ልጅ? ትክክል ልትሆን ትችላለህ። የአክስቴ ልጅ ቆይ፣ ስሜት እንዳለ ያመንከው ለመጀመሪያ ጊዜ እንደሆነ ታውቃለህ? ግን እሱን ከግንዛቤ ውስጥ አስገባው። እሺ። አሃ ሰሊም በስተ መጨረሻ መለሰች። ሄጃ እናግራታለሁ። በቃ የአክስቴ ልጅ አሁን ሊድ በቃ። ከዛ በኋላ ላይ ስለ ፍቅረኛ ሞቻችን እናወራለን። እሺ፣ እንዳረሰ ወንድሜ። እሺ፣ ተመልሼ እመጣለሁ። በቃ በል ሂድ። በቃ ሰሊም፣ ሰሊም። አሊ ሰሊም፣ የት ጠፍተሽ ነው? ቆይ ስለ ጠፋሽ ብኝ ላናግርሽ እኮ አልቻልኩም። ለምንድን ነው ስልክን የማታነሽው? ምን ተፈጠረ? ስማኝ አሊ፣ እና እዚህ ጋር ተቀመጥ እባክህ። ምንድን ነው የተፈጠረው? ችግሩ ምንድን ነው? ንገሪኝ እስኪ። ቆይ ንገሪኝ፣ ምንድን ነው ነገሩ? መጀመሪያ እንቀመጥ። ይኸውልህ አሊ፣ እኔ እንደምታውቃቸው አይነት ሴቶች አይደለሁም። ይቅርታ፣ ዋሽቻለሁ። አልገባኝም። ቆይ አንቺ ስለምን ልትዋሽኝ ትችያለሽ? ውሸት ልታወሪ ትችያለሽ? ብትዋሽ ራሱ ያው መቼም ለቀልድ ነው የሚሆነው አይደለ? ምንድን ነው አሊ? አግብቼ ፈትቻለሁ። ይህን ካንተ ደብቄያለሁ። እስቲ ቆንጆ የስራ ካርድ በቆንጆ ንድፍ ስራልኝ። እሺ፣ አስቸኳይ ነው። ደስ የሚል ነገር አድርገው። እሺ፣ የግራፊክስ ዋና ክፍል ኃላፊ። እሺ ወንድሜ። አቶ ሩዝ ጋር። እሺ አቶ ሩዝ ጋር። ሁሉም ሰው አዲሱን ሩዝ ጋር ለመተዋወቅ ይዘጋጅ። ሁሉም ሰው አዲሱን ሩዝ ጋር አይተዋወቅም፣ ግን የእውነተኛ ማንነትህን ሊያዩት ነው። የእኔ ውድ ሚስት የት ነበርሽ? ከጠዋት ጀምሮ ስፈልግሽ ነበር። በጣም ፈልጌሽ ነበር፣ ግን ላገኘሽ አልቻልኩም። የት ሄደሽ ነው? ይሄንን ነገር በጣም እያበዛኸው ነው ያለኸው። ውይ እኔ እኮ እንኳን ደስ አለ ልትይኝ የመጣሽ መስሎኝ ነበር። አንቺ ግን ሁል ጊዜ እየሰደብሽ ታስከፍኛለሽ። ተይ እንደዚህ አታድርጊ እባክሽ፣ በጣም ያሳፍራል። ይህን ፈልገኸው አልነበረም? እኔ የምፈልገው አንቺን ነው፣ እኛን ለማትረፍ ብዬ ነው። እንግዲህ ለዛ ደግሞ ይህንን ስራ ማግኘት የግድ ነበረ። እኛን ለማትረፍ? አዎ ውዴ፣ እኛን ለማትረፍ። አንተ ማለት ክብር የሚባል ነገር የለህም፣ እውነት የሚባል ነገር የለህም። አንተ ለመኖር ብለህ በሰው መጠቀም የለብህም። በማን የተጠቀምኩት? በወይዘሪት ቱክቼ። በወይዘሪት ቱክቼ ላይ ተጠቅመህባታል። ምንድን ያደረግካት? በምንድን ያስፈራራሃት? ምንድን ያደረግከው? ሩዝ ጋር ምንድን ያደረግከው? በምላሹ ምን አድርገህላት ነው? ይኸውልህ ምን መሰለህ፣ ያኔ በዛ ካኪ ፊቴን ተሸፍኜ ስለ ጋብቻ ሳወራ የነበርኩት ካድራኔ ላይ እኔ ነበርኩ አለ። አስቀድሜ ስለዚህ ነገር ስላልነገርኩ በጣም ይቅርታ። እምነትን ስላጎደልኩብህ ማዝናለሁ። ምንም ነገር አትለኝም አሊ? እባክህ የሆነ ነገር በል፣ ቢያንስ የሆነ ምላሽ ስጠኝ አሊ።
አፕሪል! አቤት። አዳ የት ናት? አይተሻታል? አሁን ነው አዳ በዚህ በኩል ያለፈችው። አቶ ቦራ ማለቴ ከሄደች ትንሽ ቆይታለች። ብዙ ደቂቃዎች አልፏታል ማለት ነው። ማለት ግን አታስብ፣ የት እንደሆነች እኔ ያውቃለሁ። አቶ ሩዝ ጋር አሁን ላይ እሱ ኃላፊነት ተሰጥቶታል። ስለ እሱ አልሰማህም አይደል? አንቺ ምንም አላወቅኩም ነበር። ይህን መረጃ ከየት ነው የሰማሽው ፕሪ? አቶ ቦራ እዚህ ድርጅት ውስጥ ታውቃለህ አይደል፣ ከኔ የሚያመልጥ ምንም አይነት መረጃ የለም። በፈጣሪ ፕሪል፣ ታውቂያለሽ፣ በጣም ነው የምኮራብሽ። እኮራብሻለሁ፣ ግን አሁን ወደ ስራሽ። እሺ፣ ወደ ስራሽ። በቃ እሺ። አሊ አትከተኝ፣ ተይኝ። እስኪ ቆይ፣ አልቆምም። በቃ መጠበቅ አልችልም። አግብታለች እኮ። እንዴት ሊሆን ይችላል? ከዚህ በኋላ ሰው የተባለ ነገር ላምን አልችልም። መሄድ ነው ወይ? አቶ ቦራ፣ ሁሉም ነገር ተበላሸብኝ። አሊ ሰሊም፣ አሊ ምን አይነት ጣጣ! እጅግ በጣም ነው የምጠላህ። እሺ ሩዝ ጋር ለሶስት ዓመታት ያህል ተጠቀምክብኝ። የተረገምክ ነህ። አይ አልተጠቀምኩብሽም። ሁሉንም ነገር ያደረግሽው አንቺ ነሽ። እያወቅሽ ነው ያደረግሽው። ዋሻው። ስለዚህ እባክሽን በዚህ ነገር አትውቀሽኝ። ግን ያልሽው ነገር ሙሉ በሙሉ እውነት ነው። አንድ ነገር ሲቀየር ሁሉም ነገር ይቀየራል። እኔ ተቀይሬያለሁ። እናም ሁለተኛ እድል እንድትሰጭኝ እየጠየቅኩሽ ነው። መልሼ የእኔ ላደርግሽ እፈልጋለሁ። እድል? እኔማ ሙሉ ትዳራችን ላይ እድል እየሰጠው ነበረ ሩዝ ጋር። አሁን የምፈልገው ነገር ከአንተ ፍቺ ብቻ ነው። እገላገልሃለሁ። አዳ፣ የጋብቻው ተረት ተረት አልቋል። ውይ አምላኬ፣ እባክህ አምላኬ ስለምን በቃ አሁን ህይወቴን ውሰደው። ምክንያቱም ሌላ መንገድ ያለ እየመሰለኝ አይደለም። ዞር ልትይ ትችያለሽ? ዞር አልልም ማለት ምን ማለት ነው? አልልም አልኩ እኮ። ወይዘሮ ሰሊን፣ አንቺ በቃልሽ አረጋግጠሽልኛል። እኔ ደግሞ አላደርገውም። እሺ ዞር በይልኝ በቃ። አሊ እባክህን ውረድና እናውራ። እሺ በለኝ። ማውራት አልፈልግም። ጥሩ በቃ እሺ፣ አልሄድም። አላዋራሽም። የግድ ታወራኛለህ። አላወራሽም። እንደዛ ከሆነ እኔ የትም አልሄድም። አትሄጂም? አዎ አልሄድም። ከመጀመሪያው ጀምሮ ግልጽ ነበር አዳ፣ እንደዚህ አይነት ትልቅ ነገር እንዴት ተደብቆ ይኖራል? ቆይ አልገባኝም። አቶ ቦራ፣ እኔ የእውነት ሰሊን፣ ገና ከመጀመሪያው ጀምሮ እንደዚህ ማድረግ አልነበረባትም። ከጅምሩ ለአሊ ብትነግረው ይሻል ነበር። ሰሊን? አዎ ሰሊን። ስለ ጋብቻው ጉዳይ ሰሊን ለአሊ ነገረችው። አሊ ተናዶ ሄደ። አሁን ሰሊን እየተከተለችው ነው። ሰሊን የእኔ ውድ ሰሊን፣ ስለምንድን ነው የምታወሩት? አቶ ቦራ ቀረጻ አለብኝ፣ እሱን ላስተካክል። እሺ ሂድ። መልካም ስራ ይሆናል። አቶ ቦራ ጆሮዬ ነው። ሰሊን ለአሊ እንዴት አግብታ እንደነበረና እንደፈታች ነገረችው እያልከኝ ነው? ይህን ሁሉ ደቂቃ ቆሜ ሳወራ እየሰማሽ አይደለም እንዲህ አዳ? በጆሮ የሰማሁትን ነገር እኮ ነው የምነግርሽ። አሊ ወደ ድርጅቱ መጥቶ ነበር እየጮኸ እንደ እብድ እያደረገው ሰሊና ገብታ ነበር ብሎ አለኝ። ከዛ ወጥቶ ሄደ። ሰሊን እንዴት እንደዚህ አይነት ነገር ታደርጋለች? ለምንድን ነው የማታደርገው አዳ? ሰሊንን ልታሳምኛት ቃል ገብተሻል ነበር እንዴ? አዎ ገብቼልሃለሁ፣ ግን ያው በዚህ ፍጥነት ይሆናል ብዬ አላሰብኩም። ምንም ስላልጠበቅኩ ነበር። ይኸውልሽ፣ ትክክለኛው ነገር ነበር አዳ። እውነተኛ ነገር ሁሌም ቢሆን ያሸንፋል። ምናልባት ሰሊን አኒን ልታጣው ትችላለች፣ ግን ቢያንስ ያከብራታል። አታስቢ፣ እውነት ሁሌም ታሸንፋለች። እና ቆይ ወዴት ነው የሄዱት? አልነገሩኝም። መናገር አያስፈልጋቸው። እዚህ ውስጥ አንገባም። በቃ እኛ እንተዋቸው። አታስቢ፣ በራሳቸው መንገድ ሰላም ይፈጥራሉ። ካልሆነ ደግሞ ምንም ማድረግ አንችልም፣ ጣልቃ መግባት አንችልም። እሺ፣ ግልጽ ሆንኩልሽ? አሊ እባክህ ከዚህ መኪና ውረድ፣ አታሳብደኝ። ከዚህ በላይ ትቆያለሽ እንዴ? እንግዲህ እስክታናግረኝ ድረስ እኔም ከዚህ አልንቀሳቀስም። አላናግርሽም አልኩኝ። አላናግርሽም። ታናግረኛለህ? አይ አላናግርሽም አልኩሽ። እሺ፣ በራስህ ጊዜ ያመጣሁት። ምኑን ያመጣሁት ደግሞ? ምን ልታደርጊ ነው?
ልትተኩሽብኝ ነው ሽጉልታዎች? ይኸውልህ ሃሊ፣ ብትሰማኝ ነው የሚሻለው። ብትጠነቀቅ ይሻላል። ይኸውልህ ሃሊ፣ ላደርገው ነው። አልሰማሽም። ራስን ያልከው ሃሊ፣ ራስን ያልከው። አሁን ከመኪናው ውረድ እና ውረድ፣ ውረድ። የምር ነፋሽብኝ እኮ። ተራመድ። ምንም አይታየኝም። ወደ ነው የምሄደው። ሂድ። ውስጤ መጥፎ ስሜት እየተሰማኝ ነው። በል ወደ ውስጥ ግባ። እየተራመድኩ እኮ ነው። በል ግባ፣ ግባ። ግን እንዴት ነው የምሄደው? አምላኬ፣ የምር አይገባም። አልፈልግም ማለት አልችልም እንዴ? ዝም በል። አዎ፣ አትችልም። እንዴት ትችላለህ? ምን እያደረግሽ ነው? እያገትሽ ነው እንዴ? ቆይ ንገሪ። አዎ፣ እያገትኩ ነው። ምን ነው ችግር አለ? ሁሉም ነገር ያቃጥላል። ማየት አልቻልኩም እኮ ነደም። ያቃጥላል። አቶ ቦራ፣ ምንድን ነው? ለሰሌን ስደውልላት ስልካቸውን አያነሱም። ለሁለቱም ደውዬ ነበር። አዲያ፣ ጣልቃ አትግቢ። ትልልቅ ሰዎች ናቸው፣ ራሳቸው መጨረስ ይችላሉ። ካልቻሉ ደግሞ ወደ ራሳቸው መንገድ ይሄዳሉ። በቃ ግን ትክክል አይደለም። ስለምንድን ነው የምታወሪ? ሰሌን። ሰሌን ምን? አዲያ፣ አቶ ቦራ። አቤት ፕሪል። ሰሌን አሊን አገተችው። ምን? ማን ማንን ያገተው? ሰሌን አሊን አገተችው ማለት? አዎ አገተችው። ምን? እንዴት? ሰሌን አሊን? ኧረ አይሆንም። አይኔ ወይኔ አይኖቼ። በነገራችን ላይ ሁሉም ነገር ያቃጥላል። ስሚ፣ እንዴት ነበርክ? በየቦታው እየጨኩኝ አገባቢ ምናምን ጥሩ ነበር አይደል? አሪፍ ተወንኩኝ አይደል? እንዴት ነው? የምር በጣም ምርጥ አርቲስት ነህ አይደል? ለነገሩ እኮ አንቺ ራሱ ቧንቧውን ልትሰብሪ ብሎ ነበር። ምንም ችግር የለውም። እሺ ፍቅር፣ እንዳታስብ። ፍሪል እዛ ጋር ሁና እያየችን ነበር። በእርግጠኝነት ሂዳ ታወራለች። አሊ፣ ምንም ነገር አትልም እንዴ? በጣም ተናደብኛል እንዴ? አዎ በጣም። ግን ስላገባሽ ወይም ስለተፋታሽ አይደለም፣ ለእኔ ስላልነገርሽ ነው። አዎ ትክክል ነህ። ግን አንተ እንዳላጣ ስለፈራው ብቻ ነው ይህን ያደረግኩት። አሊ፣ ሰሊም፣ ሁሉም ሰው ለህይወቱ አንድ ሰው ማግኘቱ አይቀርም። ግን ዋናው ነገር እርስ በርስ መሆኑ ነው። ዋናው መጣጣሙ ነው። አንድ ሰው ካገኘ በኋላ እጁን መያዝ አለበት፣ ያለውን ዋጋ ማወቅ አለበት። ልትረጅኝ ትችያለሽ? ለማንኛውም ህይወት በጣም አጭር ናት የኔ ፍቅር። በጣም ፈርቼ ነበር። እንሳሳም እንዴ? ምን ነው ምን ነው? ህይወት አጭር ናት ያልኩት እኮ ይሄ በህይወት አንደኛው ክፍል ነው። በጣም ጥሩ ነገር ነው። ይህን ነገር ብሞክሪ በጣም አሪፍ ነው። ለዛ ብዬ ነው። ምኑን ነው የደገምኩት? አዎ፣ ለአክስቴ ልጅም እንደዚህ እንደሚሆን ተስፋ አድርገ ደግሞ በጣም እርግጠኛ ነኝ። እሺ፣ ለአቶ ቦራ ነው? አዎ። ምን ማለት ነው? ይገርምሻል፣ ቦራ ከአዳ ፍቅር ይዞታል። በእርግጠኝነት ልጅቷ ምስቱ ላይ የሆነ ነገር አላት። ግን አቶ ቦራ ላይ እርግጠኛ መሆን አልችልም። እኔ እርግጠኛ ነኝ። ባለፈው ስላየሁ ህልም ነገረኝ። ያው ከዛ በኋላ ምንም እርግጠኛ ሆንኩ። ምን እያልክ ነው? ስለዚህ የሆነ ነገር ማድረግ አለብን። ምን አይነት ነገር? የሆነ ነገር አዳንና ቦራን በግልጽ እንዲነጋገሩ የሚያደርግ ነገር ሀሳብ እንፍጠር። እናቀራርባቸው። የሆነ ነገር እናስብ። የሆነ ድራማ መፍጠር አለብን። ትልቅ ድራማ እንፍጠር። በቃ ምን ትያለሽ? ዝም በል በቃ። እሺ እሺ። ቦራ፣ አዳም እየደወለች ነው። ምን እናድርግ? እናንሳ? አይ አላነሳም። በደንብ እንዲጨነቁ ማንሳት የለብንም፣ እውነት እንዲመስል ማለት ነው። ምን ትያለሽ? እና ሆኖ ወዴት ነው የምንሄደው? የሆነ ጊዜ ስራ ስንሰራበት የነበረበት ሆቴል አለ፣ ወደ እሱ መሄድ እንችላለን። ባለቤቷ በጣም ደስ የምትል ሴት ናት። አሊ፣ በጣም ደስ የምትል ሴት ናት። እንደምትወዳት አልጠራጠርም። ቆይ ወደ ሆቴል ይዘሽኝ የምትሄጂው እዛ ምን ልናደርግ? ከመጥፎ ነገር ልጠብቅኝ አይደለም አይደል? ከዛ ስተሽብጥኝ ነው። እንደዚህ ነው የምንጫወተው ማለት ነው። በጣም ጥሩ ነው፣ ይመቸኛል። እሺ አሊ፣ ድጋሚ እየጀመርክ ነው። መጠጥማ ብሞት አልጠጣም፣ አልጠጣም። ከኔ መጠጣት ትችላለህ ፍቅር። እንግዲህ ይቅርታ፣ አልችልም። ሆቴሉ ርቀቱ ምን ያህል ነው? በጣም ሩቅ ነው። ግማሽ ሰዓት ቢፈጅም ትንሽ መቻል አለብህ። እሺ እንግዲያውስ። እይ፣ እየተከፈተ አይደል? አዲያ፣ አንዲት ሴት እዚህ ጋር ልጅ፣ እሷን ጠይቂያት። ነይ ጠይቂያት። አክስት ነስሪን፣ አክስት ነስሪን፣ ሰሊንን አይተሻታል እንዴ? አይ ውዴ፣ ዛሬ ጠዋት ስትወጣ ነው ያገኘኋት፣ ግን እስካሁን ድረስ አልተመለሰችም። ምን ተፈጠረ? በያ ንገሪያት፣ ሰሊን ሰው እንዳገተች ንገሪያት። በይ ቆይ፣ ማነው የተኛው? አይ አይ፣
ይሁን መስማት የምትፈልገው ብቻ ነው የምትሰማው። ምንም ነገር አልተፈጠረም። ደውልላታለሁ። ትደውያለሽ። ቆይ አሁን ያለንበት ሁኔታ ግን ገብቶሻል? ይህንን ማመን አልችልም። የማይሆን ነገር ነው። ሰሊን አሊን አግተዋለች። የአንቺ ጓደኛ የኔን ያክስት ልጅ አግተዋለች። ማመን አልችልም። እኔ ማመን አልቻልኩም አቶ ቦራ። እኔም እንዳንተ ደንግጫለሁ። ስለዚህ ሁለቱንም ስናገኛቸው እንጠይቃቸዋለን። አይሆንም። ፖሊስ ጣቢያ ሄጄ ሰሊን አሊን አገተችው አልልም። በጣም እኮ ነው የሚያሳፍረው። በጣም አዝናለሁ አቶ ቦራ፣ ግን ደግሞ ምን ችግር አለው? ቆይ ምን ችግር አለው? ሴት ሰውን ማገት አችልም እንዴ? ይሄ በጾታ የሚወሰን ነገር ነው። ለምንድን ነው ያፈርከው? በጣም አዝናለሁ ግን አዳ፣ ሰሊን አሊን አገተችው ስል ከስርዓት የወጣ ነገር ሆኖ ታየሽ። ግን ሰሊን አሊን ማገቷ ትክክል ነው እንዴ? ያደረገችው ነገር ትክክል ነው? እሺ እሺ አቶ ቦራ፣ በል የሆነ መንገድ ፈልግ። በል በል። አዳ ውዴ፣ ምንድን ነው የተፈጠረው? ምንም አልተፈጠረም። ምንም አልተፈጠረም። ወረኛ ነገር። አዳ፣ ምን ማድረግ እንዳለብኝ የማውቀው ነገር የለም። እንደምታየው እንደዚህ አይነት ነገር ሲፈጠርብኝ የመጀመሪያ ጊዜ ነው። በጣም ትልቅ ነገር ነው። ሰሊን አሊን አገተችው። አቶ ቦራ፣ አሁን አሽሙርህን ከጨረስክ መፍትሄው ላይ ትኩረት ብናደርግ አይሻልም? በል እባክህ አንተ አስብና እኔ ላግዝ። በል በል፣ አስብ። በል እባክሽ፣ መፍትሄውን አንቺ ፈልጊ፣ እኔም አግዝሻለሁ። በይ በይ፣ አንቺ ጀምሪ። አቶ አሊ ሊሄድ የሚችልባቸው ቦታዎችን ፈልግ። ውይ እኔ እንዴት አላሰብኩትም! ቆይ አዳ፣ ፍሪልን 50,000 ጊዜ አልጠየቅናትም እንዴ? ስንጠይቃት ምን አለችን? ላስታውስሽ፣ ሰሊን የሆነ ነገር አሊ አይን ላይ ነፋችበት፣ ከዛ መኪና ውስጥ ገብታ አግታ ወስደዋለች። ሌላ ምን ታደርግ? ሰሊንን አሊ ምን ብላ ትጠይቋለች? አሊ የት ነው መታገት የምትፈልገው? ከዛ አሊ ደግሞ ለሰሊን እዛ መታገት እፈልጋለሁ ብሎ ይነግራታል። እንዴት ነው ይህንን ማሰብ የማትችል? አቶ ቦራ ግን አንተ እኮ ምንም እየረዳ መጥፎ ነገር ብቻ ነው የማስበው አይደል? መጥፎ ነገር ብቻ ነው የምታስበው። ሁሌ የማይሆን ነገር ነው። መጥፎ ነገር ብቻ ነው የማስበው። አንቺ እዚህ ከእሷ ጋር መቆየት ትቻለሽ? እንሄዳለሁ። እኔ እመጣለሁ። አትመጭም። አትመጭም አልኩሽ። እንብያው እመጣለሁ። እንዳትመጭ አዳ ውዴ፣ ምን ተፈጥሮ ነው? ወይኔ አዳ፣ ምንም አይደለም። አክስት ነስሪ፣ ምንም አልተፈጠረም እንዴ? ሌላ ቀን እንገናኛለን። ራስሽን ጠብቂ። ቆይ ሰሊን የት ናት? ያቺ ሰሊን አለቃዋን አግተዋለች። ቆይ ምን እያልሽ ነው? ሰምታችኋል? ሰሊን አለቃዋን አግታ ወስዳለች። በጣም ይገርማል። ስሙ፣ ወይዘሪት አዳ ቦራን አገተችው። አቶ ቦራ ማን ነው? እንጃ። ወይዘሪት ቱክቺ አልሰማሽም? አቶ ቦራን እኮ አገቱት። ደግሞ ማን ያገተው? አዳ። ምን? አዳ አቶ ቦራን አገተችው። ቆይ እንዴት ሆኖ? በጣም ደክሞኛል። በጣም ነው የሰለቸኝ። በፈጣሪ ይሄ የማያቋርጥ እርምጃ ነው። ቱክቺ እየደወለ ነው። አላነሳውም። አሁን ማውራት አልችልም። ያፈቀ ምን ነው? ለእኔም እየደወለች ነው። አይ በእርግጠኝነት ሰምታ ነው የሚሆነው። ሰምታ ነው። አሁን ብዙ በቃ ተ ባትሪ ያለቀ። በቃ ስልክ የለኝ። አዳ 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 አዳ፣ እንዴ ልትሄድ ትችያለሽ? አታልቅሽ። የእኔ ስልክ አለ፣ ችግር የለም። እሺ ውዴ። ምን እያልሽ ነው? እንዴት እንደዛ ሊሆን ቻለ? አይ አይ፣ ወይዘሮ ቤልማ፣ ምን ነው? ምን ተፈጠረ? አይ ወይዘሮ ቤልማ፣ ሃኒፌ ሃኒፌ፣ እንኳን ደህና መጣሽ እህት ያስሚን። ያስሚን ያስሚን፣ ስሚ ቆይ፣ ከጠዋት ጀምሮ የት ነበርሽ? ሞተናል እኮ ሞተናል። ቆይ ምን ተፈጠረ? ስሚ፣ አዳ ቦራን አገተችው። ሌላ ምን ሊፈጠር ይችላል? ቆይ ስሚ ያስሚን፣ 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 ይኸውልሽ ልክ ስትሰማ እንደ እብድ አደረጋት። አታያትም እንዴ? በቃ እህቴ፣ በቃ በቃ። አሁን እንደውልላቸው እንዴ? አዎ ደውል ደውል። አሁን አድራሻውን ንገራቸው። እሺ እንነግራቸዋለን። ከዛ ፈጠን ብለን እንሄዳለን፣ ምክንያቱም ከእነሱ በፊት መድረስ አለብን። እሺ የእውነት ግን ይገርማል። እየደወለ ነው። ደወ
ምን ደወለ? ቆይ አዳ ተይ። እሺ አዳ ታላንሳ። አለ የት ነው ያለው? አንተ ምን አይነት ጉድ ነህ? ቆይ ያክስቴ ልጅ ብዙ ጊዜ ለኝ በደንብ አዳምጠኝ። ብታይ ከሰዓታት በፊት ሰሊ እንደ እብድ አድርጓት አግታኝ ነበር። እና መኪና ውስጥ አካፋና ሬሳ መያዣ አለ። ምን ልታደርገኝ እንደሆነ አላውቅም። ገላ ልጥለኝ ነው መሰለኝ። አሁን የሚሄድበትን አድራሻ ልክላለሁ። ወይኔ እየመጣች ነው፣ እየመጣች ነው፣ እየመጣች ነው። ልገለኝ ነው። በቃ ልዝጋው፣ ልዝጋው። በቃ ያክስቴ ልጅ አሊ አሊ፣ እየቀለድክብኝ ነው ወይ? እውነቱን ነው። ወይኔ ሰሊን፣ አይ ሰሊን፣ አይ ሰሊን፣ ምን አይነት የደደብ ስራ ነው እየሰራሽ ያለሽው? ምን አይነት ሁኔታ ውስጥ ነው ያስቀመጥሽኝ? ሰሊን፣ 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 ወይኔ ጉዴ፣ ጉዴ። የእውነት ግን ምንም ነገር አልገባኝም፣ ምንም ነገር አልገባኝም። አሁን ላይ እየተፈጠረ ያለው ነገር አልገባኝም። ማዳ ደስ ይላል፣ በጣም በጣም ደስ ይላል። በጣም ይኸውልሽ፣ እናቴ እየደወለች። እናቴ ደወለች? አዳ ቆይ፣ ዝም በይ፣ ዝም በይ። እሺ በይ፣ እንዳታወሪ። እሺ እማዬ፣ እማዬ፣ ይኸውልሽ አሁን ማውራት አልችልም፣ ጊዜ የለኝም። እሺ ቦራ ልጄ፣ የት ነው ያለኸው? ድምፅህን መስማት አልቻልኩም። ቦራ፣ አሁን ማውራት አልችልም እማዬ፣ አሁን ማውራት አልችልም። እባክሽ ደውልሻለሁ። ዘጋብኝ፣ ዘጋብኝ። የት አባቴ ልሄድ ነው? አይ ምን ላደርግ ነው? አይ Çek on.